አዎ እንደጠፋንና ቃለን ብዙ ጊዜ ያልተመቻቸልን ሆኖ ኤግዛምም ስለነበረን ለዛ ነው ቪዲዮ ያለቀቀን ዛሬ ግን በአዲስ ቪዲዮ መጣናል ዛሬ ይዘንላችሁ የመጣነው እነማን ትልልቅ ዩቱበሮች እንደሚያችሁ የምታዩበት መንገድ የምናሳያችሁ ይሆናል ከዛ በፊት ግን ለእናንተ የሚሆን አሪፍ ቻናል ይዘንላችሁ መጣናል ሪላክሴሽን ኤንድ ሜዲቴሽን የተባለ ዩቲዩብ ቻናል በዚህ ዩቲዩብ ቻናል ላይ አጫጭር የሆኑ ባክግራውንድ ክላሲካል መሆን የሚችሉ ሙዚቃዎች የሚለቀቁበት እንዲሁም ሜዲቴት መታረጉበት ክላሲካሎች የሚለቀቁበት ለማንበብ ጠቃሚ የሆኑ ክላሲካሎችም ያሉበት ሪላክስ ማድረግ የምትችሉበት ዲፕ ስሊፕ መተኛት የምትችሉበትን ክላሲካሎች የያዘ በኢትዮጵያ ለመጀመሪያ ጊዜ የተከፈተ ሪላክስ ማድረጊያ ዩቲዩብ ቻናል ነው ገብታችሁ የሱንም ቻናል ሰብስክራይብ ማድረግ እንዳትረሱ ሊንኩን ዲስክሪፕሽን ላይ የምናስቀምጥላችሁ ይሆናል ከዛ በፊት ግን ለቻናላችን አዲስ የሆናችሁ ሰብስክራይብ ምትሉን በተን ይጫኑ እንዲሁ ቪዲዮአችን ከተመቻችሁ ላይክ እና ሼር አድርጉልን አስተያየትና ጥቆማዎችን በኮሜንትና በኢንቦክስ ያድርሱን ወደ ቪዲዮ እናልፋለን እሺ ተመልሼ መጥቻለሁ በመጀመሪያው ወደ ፕሌይ ስቶር ነው ይዘናችሁ የመጣን እዚህ ጋር ፕሌይ ስቶር ላይ ዳውንሎድ ማድረግ ያለባችሁ አፕ አለ ይሄ በስልክ የምትጠቀሙ ከሆነ ነው በብራውዘር ተጠቀማሉ በስልክም ሆኖ ካላችሁ መፍታችሁ ነው ግን መጀመሪያ በስልክ የምትጠቀሙ ዩቲዩብ ስቱዲዮ የሚያስፈልጋችሁ አለ በጣም ጠቃሚ ለክሬተሮች በጣም ጠቃሚ አፕ ነው ለዩቲዩብ ስለዚህ ዩቲዩብ ስቱዲዮን እንዴት ዳውንሎድ እንደምታረጉት አሳያችኋለሁ 24 hours later እሺ ልክ እንደምትመለከቱት እንደዚህ አይነት እንትኖች ናቸው አፖሽ የሚመጡላችሁ ተንበን ያለ መስሪያ ምናምን ያው እነዚህም ጠቃሚ አፖሽ ቢሆኑ ይሄን ያክል ብዙም እንትን አይደሉም ግን አሁን ቀጥታ ማሳያችሁ ዩቲዩብ ስቱዲዮ ነው መጀመሪያ ላይ የሚመጣላችሁ ዩቲዩብ ስቱዲዮ ስለሆነ ይሄኛው የሴቲንግ አይነት ምልክቱ ነው መሃሉ ላይ የዩቲዩብ ሎጎ ያለበትን አፕ ትከፍቱታላችሁ 1 hour later አፕሊኬሽኑ ይሄ ነው ይሄን አፕሊኬሽን ዳውንሎድ ብቻ ማድረግ ነው የሚጠበቅባችሁ ከናንተ ሌላ ምንም ነገር አይጠበቅም እዚህ ጋር ይሄኛውን አፕሊኬሽን ዳውንሎድ አድርጋችሁ አጠቃቀሙ ይሄ ካልተመቻችሁ ወይኔ ከማሳያችሁ ጋር ካልገባችሁ ወይም አንድ አይነት ካልሆነላችሁ እዚህ ጋር በፒሲ እንዴት እንደምታረጉት ወይ ደግሞ በስልካችሁ ማርጋችሁ እንዴት ማድረግ እንደምትችሉ ላሳያችሁ እዚህ ጋር ሰርች ማድረጊያው ላይ እንመጣለን እዚህ ጋር የፕሌይ ስቶር ሰርች ባር ላይ ሲሆን ከክሮም ሰርች ማድረጊያው ባር ላይ ትሄዱና studio.youtube.com ወይም ደግሞ ዩቲዩብ ስቱዲዮ ብላችሁም ሰርች ማድረግ ትችላላችሁ ዩቲዩብ ስቱዲዮ ብላችሁ ጉግል ላይ ሰርች ብታረጉት እዚህ ጋር ዩቲዩብ ስቱዲዮ ቀጥታ ይመጣላችኋል ይሄ የዩቲዩብን እንትን እንዳይሆን studio.youtube.com ነው የሚል ይሄንን አንድ ጊዜ እንከፍተዋለን 1 hour later እሺ ቀጥታ ዩቲዩብ ስቱዲዮ ሲከፍትላችሁ በቻናላችሁ ይሄ የከፈታችሁት የቻናላችሁ እንትን መሆን አለበት እዚህ ጋር አለ አሁን ይሄ ልክ YoFan ቴክ ነው የሚል YoFan ቴክ በሚለው ቻናል አሁን አፕሎድ ወይም ማን እንደሚያችሁ ማየት የምትፈልጉበት ኢሜል መሆን አለበት በሱ ኢሜል መግባታችሁን ቼክ ካረጋችሁ በኋላ እዚህ ጋር ቀጥታ ትመጣላችሁ አናሊቲክ ሚል አለ አናሊቲክ ሚለውን ከጎን በኩል ነው የምታገኙት ይሄ አሁን ማሳያችሁ ካልተገጣጠመላችሁ በስልክ እየተጠቀማችሁ በስልክም እየተጠቀማችሁ አፑን መጠቀም ካልፈለጋችሁ ክሮም ብራውዘራችሁ ላይ እዚህ ጋር 3 ነጥብ አለች እቺን 3 ነጥብ ኮንትሮል ማድረጊያ እንትኖች ናቸው እዚህ ጋር ተነኩና ዴስክቶፕ ሞድ ሚል አለ
ሪኩዌስት ላይክ ዴስክቶፕ ሞድ ምናምን የተለያዩ እንትኖች አሉ እነሱን እንደየስልካችሁ ስለሚለያይ ነው ሪኩዌስት ላይክ ዴስክቶፕ ሞድ የሚለውን አንድ ጊዜ ቲክ ታረጉታላችሁ እሱን ቲክ አርጋችሁ እንደጨረሳችሁ ወደ ልክ እንደዚህኛው ልክ እንደ ኮምፒውተር ነው የሚያደርግላችሁ ስለዚህ ወደ ጎን ታረጉና ስልካችሁን አናላይቲክ ሚል አለ አናላይቲክ ሚለውን አንድ ጊዜ ክሊክ እናደርጋለን እሺ እዚህ ጋር ይሄንን አናላይቲክ እንደከፈታላችሁ ከሪቬን ከሚለው ጎን ላይ ኦዲየንስ ሚል አለ ኦዲየንስ ሚለውን አንድ ጊዜ ክሊክ ታረጉታላችሁ በኢትዮጵያ ምን ያክል ፐርሰንት ያቻል ይላል 78.6% ኢትዮጵያኖች ናቸው የሚሆን እዚህ ጋር በዚሁን ለማሳሰብ እንፈልጋለን ቪዲዮአችንን እየተመለከቱ ሰብስክራይብ ሳያረጉ የሚሆኑ ሰዎች 76% የሚሆነው ሰብስክራይብ ሳያረግ ነው የሚሆን 24% ብቻ ነው ሰብስክራይብ አድርጎ የሚሆን ስለዚህ እዚህ ጋር ለቻናላችን አዲስ የሆናችሁ ሰዎች እባካችሁ ሰብስክራይብ አድርጉ እዚህ ጋር በመቀጠል ምን ያክል ሴት ምን ያክል ወንድ እንደሚያችሁ የተቀመጠ አለ ምን አይነት ቋንቋ እንደምትጠቀሙ ከስንት አመት የሆኑት ናቸው 18 24 ከ5 እስከ 34 ያለው ከፍተኛ ነው እነሱ ይሆናል ምናምን አናላይቲኩ ብዙ አናላይቲክ አለ ቀጥታ ወደዚህ የመጣ ነው ግን በወር ውስጥ ያዩን ትልልቅ ዩቲዩበሮች እነማን ናቸው ይላል እዚህ ጋር አዲስ ሪቪው የሚባል አለ ብዙዎች ታውቃቸው ያላችሁ ያስባለው አዲስ ሪቪው አለ አዲስ ሪቪው አለ አቤል የወይኗ ልጅ ቁጥር 216 ሰብስክራይበር ነው ያለው በዛ ዩቲዩብ ቻናሉ እየገባ የኛን ቻናል ያያለ ማለት ነው ማይኮም 362 ሰብስክራይበር ያለው ትልቅ ዩቲዩበሮች ናቸው እነዚህ ዩቲዩበሮች የኛን ዩቲዩብ ቻናል እየገቡ ያያሉ ማለት ነው ማይክ ቴክ የሚባለው ዩቲዩብ ቻናል የኛን ቻናል እየገባ ያለ ባቢ እነዚህ በጣም ፌመስ የሆኑ ትልልቅ ዩቲዩበሮች ናቸው እኛም በጣም ምናደንቃቸው ትልልቅ ዩቲዩበሮች ናቸው እነዚህ ዩቲዩበሮች በከኛ ዩቲዩብ ቻናል እየገቡ የኛን ቪዲዮ አይተው በዚህ ወር ውስጥ የኛን ቪዲዮ አይተው ያውቃሉ ማለት ነው በመቀጠል ማሚሻ ኦንላይን የተባለው ዩቲዩብ ቻናል ቴካቢ የተባለው ዩቲዩብ ቻናል እነዚህ በጣም ትልልቅ ነው የማውቃቸው ትልልቅ ዩቲዩበሮች ናቸው እነዚህ ዩቲዩበሮች የኛን ዩቲዩብ ቻናል እየገቡ ቼክ ያደርጋሉ ማለት ነው እዚህ ጋር እነዚህን ነው ለማየት የመጣ ነው ስለዚህ እዚህ ጋር አሁን የተሰላ በ7 ቀን ውስጥ አሁን በቅርቡ በ7 ቀን ውስጥ የተሰላ ዳታ በቂ ዳታ ስለሌለ ነው እንጂ በቂ ዳታ በሚኖርበት ቀን እዚህ ጋር በ7 ቀን ውስጥ ያያችሁን ትልልቅ ዩቲዩበሮች ያመጣላችኋል እሺ ጨርሰናል ውድ ዩቲዩብ ተመልካቾቻችን የዛሬው ቪዲዮ ይሄንን ይመስል ነበር በቀጣይ በአዲስ በአማረ ቪዲዮ እስክንገናኝ ድረስ ቻው Thank you.